በዚህ ሳምንት ውስጥ አሜሪካን ሀገር ዋይት ሃውስ አሜሪካ ፕሬዚዳንት ከባይደን ቢሮ ፊት ለፊት ታላቅ መብረቅ ወድቋል። እንግዲህ መብረቅ በመጽሐፍ ቅዱሳችን ስናይ እግዚአብሔር መፍረስ ሲፈልግ ሲቆጣ እግዚአብሔር መብረቅን ይጥላል። አሜሪካን ሀገር ግን የወደቀውን ከዋይት ሃውስ ፊት ለፊት የወደቀውን መብረቅ ምክንያቱን ለእናንተ ተዋለሁ። አሜሪካን ሀገር ሁለት ታላላቅ በመጽሐፍ ቅዱሳችን የተነገሩ ታላላቅ ትንቢቶች እንደተፈጸሙ ላሳያችሁ ፈልጋለሁ። በዳንኤል መጽሐፍ እንዲሁም በራእይ መጽሐፍ የተጠቀሰ ታላላቅ ሁለት ትንቢቶች ተፈጽመዋል። የመጀመሪያውን የአሜሪካው የሲኤንኤን ጋዜጠኛ የሆነችው እንደዚህ ብላ ትጠይቃለች። Are you ready for a new world order? ለአዲሱ የዓለም ስርዓት ተዘጋጅታችኋል ወይ ብላ ከተለያየ ሀገር የተውጣጡ ኢኮኖሚስቶች፣ ፖለቲካ ሰዎችን ትጠይቃቸዋለች። በዚህ መጠይቅ ውስጥ የአሜሪካ ሚኒስተር የሆነችው እንዲሁም ደግሞ የአሜሪካው ኢኮኖሚክስ የሆነችው የቀድሞ የፕሬዚዳንቱ አማካሪ የነበረችው እንደዚህ ስትል ታብራራለች። What underpins a world order is always the financial system. And what we're seeing in the world today, I think, is we are on the brink of a dramatic change where we are about to, and I'll say this boldly, we're about to abandon the traditional system of money and accounting and introduce a new one in terms of the balance of አዲሱ የዓለም ስርዓት ጉዳይ በአጠቃላይ የገንዘብና የኢኮኖሚ ስርዓት ጉዳይ ነው ስትል ተመልሳለች። ይህንንም በድፍረት እነግራቸዋለሁ፣ ባህላዊ የሆነ የገንዘብ ዝውውር የሂሳብ አያያዝ ስርዓት ይቀየራል አለች። አዲሱን የሂሳብ አያያዝ እንዲሁም ደግሞ የገንዘብ ዝውውር እናስታውቃለን ስትል ትናገራለች። በዚህ በአዲሱ የገንዘብ ዝውውር በሂሳብ አያያዝ ማንም እንደፈለገ ገንዘቡን መቆጣጠር እንደማይችል ትገልጻለች። ብሎክድ ነው ትላለች። በኢኮኖሚ ውስጥ የሚከናወኑ እያንዳንዱ ግብይቶችን ትክክለኛ ዘገባ ሪፖርት፣ እንዲሁም ምን እየተካሄደ እንዳለ በግልጽ እንቆጣጠራለን ስትል ትናገራለች። ከዚህ ውይይት በፊት ይሄኛው ነገር ከመገለጡ በፊት ከጥቂት ወራቶች በፊት የአሜሪካው ፕሬዚዳንት ባይደን እንደዚህ ሲል እንሰማለን። የአሜሪካው ፕሬዝዳንት ባይደን ወደ ስልጣን ከመጣ በኋላ እንደዚህ ነው ያለው። And now is a time when things are shifting. There's going to be a new world order out there. And we've got to lead it. We've got to unite the rest of the free world in doing it. So anyway. አሁን ነገሮች እየተለወጡ ያሉበት ሁኔታ አለ ወይ ደግሞ አሁን ነገሮች እየተለወጡ ያሉበት ጊዜ ነው። አዲሱ የዓለም ስርዓት ይጀምራል። አሜሪካ ደግሞ እሱን ትመራለች። እኛ መምራት አለብን ይላል። የቀረውን ዓለም አንድ አድርገን እኛ አሜሪካውያን እንመራለን ሲል ስለ አዲሱ ዓለም ስርዓት ሲናገር እናያለን። ይሄ ክፍል በመጽሐፍ ቅዱሳችን በራእይ መጽሐፍ ምዕራፍ 13 የኛው ሐሳብ የባይደንም አሜሪካው የሲኤንኤን ጋዜጠኛ የአሜሪካው ኢኮኖሚስት የቀድሞ የመንግስት አማካሪ የነበረችው የገለጡት የተወያዩበት ሐሳብ በመጽሐፍ ቅዱሳችን ዮሐንስ በራእዩ ከብዙ ዓመታት በፊት ያየው በመጨረሻው ዘመን ከሚፈጸሙ የመከራው ጊዜ የጭንቁ ጊዜ ከመምጣቱ በፊት ኢየሱስ ክርስቶስ ምጽአት ከመምጣቱ በፊት አስቀድሞ የሚከወን ታላቅ ክንውን እንደሆነ በራእይ መጽሐፍ ይናገራል። አብረን እናየዋለን። የመጀመሪያው ሐሳብ ራእይ መጽሐፍ ምዕራፍ 13 ከቁጥር 16 እስከ 18 ያለው ሐሳብ ነው። እንደዚህ ይላል የእግዚአብሔር ቃል፣ ታናናሾችና ታላላቆችም ባለጠጎችና ድሃዎችም ጌቶችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክት እንዲቀበሉ የአውሬው ስም ወይም የስሙ ቁጥር ያለውን ምልክት የሌለው ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። እበብ በዚያ አለ። አእምሮ ያለው የአውሬውን ቁጥር ይቁጠር፣ ቁጥሩም የሰው ቁጥር ነው። ቁጥሩም 666 ነው ይላል እግዚአብሔር ቃል። በዚህ ክፍል የምናየው ከቁጥር አንድ ጀምራችሁ ስታዩ ዮሐንስ በራእዩ አንድ አውሬ ከባህር ሲወጣ አየው ነው የሚለው ካለ በኋላ ወደ ታች ወረድ ብላችሁ ስታዩ ዘንዶ ኃይልና ስልጣን ለዚህ አውሬ ሰጠ ሲል የእግዚአብሔር ቃል ይናገራል። እንግዲህ አውሬ ማን ነው የሚለው ከዚህ በፊት በዩቲዩብ በለቀቅናቸው ቪዲዮዎች ጠለቅ ያለ ማብራሪያ ለቀናል። አሁን ግን ይሄኛው አንድ አውሬም ከባህር ሲወጣ አየው ነው የሚለው እና ይህ አውሬ ከሰዎች መካከል የሚወጣ እንደሆነ ባህር የሚያመለክተው ህዝብን ነው የሚያመለክተው። ከባህር ሲወጣ አየው ነው የሚለው ስለዚህ ከህዝብ መካከል ሲወጣ አየው ነው የሚለው እንግዲህ ለዚህ አውሬ ስልጣን የሰጠው ዘንዶ ነው ይላል። ስለዚህ አውሬ የምንለው ምንድነው ካላችሁ የፖለቲካውን ዋና የሚይዝ የሃይማኖትን ዋና የሚይዝ የኢኮኖሚውን ዋና የሚይዝ ስርዓት ነው፣ ወይ ደግሞ ስርዓቱን የሚያራምድ ሰው ነው። ስለዚህ ቅድም የአሜሪካው ፕሬዚዳንት እንዲሁም ደግሞ የቀድሞ የፕሬዚዳንት አማካሪ እንደውም ኢኮኖሚስት የሆነችው ሴት እንዲሁም የሲኤንኤን ጋዜጠኛ የተናገረችው አዲሱ የዓለም ስርዓት አጠቃላይ የሚናገረው የገንዘብ ዝውውር መቆጣጠር ነው የሚለው የፋይናንስ ዝውውር መቆጣጠር ነው የሚለው በዚህ በራእይ መጽሐፍ ምዕራፍ 13 ቁጥር 17 ላይ የአውሬውም ስም
ስም ቁጥር ያለው ምልክት የሌለው ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል ነው። ሊሸጥ ወይ ሊገዛ እንዳይችል ያደርጋል ነው። ምልክቱ የሌለው ሰው መሸጥም መግዛትም አይችልም። ስለዚህ ኢኮኖሚውን ይቆጣጠራሉ ነው እዚህ ጋር የሚናገረው። ኢኮኖሚውን የገንዘብ ዝውውሩን ይቆጣጠራሉ ሲል በዚህ ራእይ መጽሐፍ ምዕራፍ 13 የተናገረውን የትንቢት ቃል የአሁን የአሜሪካ ፕሬዚዳንት የሆነው ሰው ሲናገር እናያለን። አሜሪካ ወጥ በሆነ ስርዓት አንድ በሆነ ስርዓት የገንዘብ ዝውውርን ትቆጣጠራለች ሲል ሲገልጽ እናያለን። ስለዚህ የመጀመሪያ የተፈጸመው ዮሐንስ በራእዩ ወይ ደግሞ በትንቢት በእግዚአብሔር ቃል የተናገረው ትንቢት በባይደን አድሚኒስትሬሽን መፈጸሙን ምልክቶችን እናያለን። እንግዲህ የመጀመሪያ ነገር ይፋ ማድረግ ነው። ሁለተኛ ወደ ተግባር መቀየር ነው። ተግባር ደግሞ እንዴት እንደሚቀይሩ አብረን የምናየው ይሆናል። ሁለተኛው የተፈጸመው ዮሐንስ በራእይ ያየው በትንቢት የተናገረው የአሜሪካው ምክትል ፕሬዚዳንት ካማላ ሃሪስ ወደ ስልጣን በምትመጣበት በዚያን ሰዓት የእሷ ስልጣን የጸደቀበት የማጽደቂያ ፕሮግራም ላይ እሷ የለበሰችው ልብስ እንዲሁም ደግሞ ከእሷ ጋር የነበሩ የሚሼል ኦባማ፣ ሂላሪ ክሊንተን እንዲሁም የቀድሞ ሴናተር የነበረችው በሰዓቱ የነበረችው ዘፋኝ የለበሱት ልብስ በመጽሐፍ ቅዱሳችን ዮሐንስ በራእይ ከብዙ ዓመታት በፊት ይፈጸማል ብሎ ያስቀመጠውን ያንን ሀሳብ እናያለን። ይሄ እነሱ በአሜሪካን ሀገር ምክትል ፕሬዚዳንቷ ወደ ስልጣን በምትመጣበት በዛ ፕሮግራም እንዲሁም ደግሞ ያ የምክትል ፕሬዚዳንትነት ስልጣኗ በሚጸድቅበት በዛን ፕሮግራም እሷ የለበሰችው እንዲሁም ደግሞ ሌሎቹ ከእሷ ጋር ያሉት የለበሱት አለባበስ በመጽሐፍ ቅዱሳችን በራእይ መጥ እናያለን። እንደዚህ ነው የሚለው፣ በመንፈስ ወደ በረሃ ወሰደኝ። የስድብ ስሞች በሞሉበት ሰባት ራሶችና 10 ቀንዶች ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየው ነው የሚለው። በቀይ አውሬ ላይ አንዲት ሴት ተቀምጣ አየው ይላል። ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በእንቁዎችም ተሸልማ ነበር። በእጇም የሚያጸይፍ ነገር የዝሙቷን ርኩሰት የሞላበት የወርቅ ጽዋ ያዘች ነው የሚለው። ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ ነው የሚለው። እንግዲህ በዚህ ቀን የተለበሰው ልብስ ሁላችንም ካየን ሐምራዊ፣ ምክትል ፕሬዚዳንቷ የለበሰችው ሐምራዊ ነው። ሂላሪ ክሊንተን የለበሰችው ሐምራዊ ነው። የቀድሞ የአሜሪካ ሴናተር የነበረችው ሴት የለበሰችው ሐምራዊ ነው። ሚሼል ኦባማ የለበሰችው የኦባማ ባለቤት የለበሰችው ቀይ ነው። ምንድን ነው የሚሉት መሰላችሁ? ይሄ የነሱ አለባበስ የሰላምና የአንድነት ምልክት ነው ወይ ደግሞ ይሄ ስርዓት ያለባበሱ ስርዓት ሲምቦሊክ ነው ይሉታል። መልእክት አለው ይሉታል። የሆነ የሚያስተላልፈው መልእክት አለ ይሉታል። ያ መልእክት የአንድነታችንና የፍቅራችን ማሳያ ነው ይላሉ። የእግዚአብሔር ቃል ግን እንደሱ ሳይሆን እግዚአብሔር ቃል የሚለው ሴቲቱም በቀይ ሐምራዊ ልብስ ተጎናጽፋ ነው የሚለው። ሴቲቱ ያለችው በምን ላይ ነው የተቀመጠችው? በቀይ አውሬ ላይ አንዲት ሴት ተቀምጣ አየው ነው የሚለው ዮሐንስ። ሲስተም ላይ ተቀምጣ አየው ነው የሚለው። ፖለቲካ ላይ ተቀምጣ አየው ነው የሚለው። ኢኮኖሚ ላይ ተቀምጣ አየው ነው የሚለው ዮሐንስ። የዓለም ስርዓት ላይ ተቀምጣ አየሁ ነው የሚለው። ይሄ የዓለም ስርዓት ቅድም እንደነገርኳችሁ የዓለም ስርዓት ወይ ደግሞ የፖለቲካ ስርዓት፣ የሃይማኖት ስርዓት ላይ የሚቀመጡ ሰዎች የአውሬውን ስራ አስፈጻሚዎች ናቸው። ስለዚህ እጅግ የሚያስፈራ ነገር ነው። ብዙ ድርጅቶችን ለምሳሌ ማንሳት እንችላለን። ከገንዘብ ጋር በተያያዘ የገንዘብን ስርዓት የሚቆጣጠሩ ድርጅቶችን ማየት እንችላለን። የድርጅታቸው አርማ ወይ ደግሞ የድርጅታቸው በል ከለር የሚመርጡት የብዙዎችን ቼክ ብናደርግ አብዛኛዎችን ለምሳሌ እንደ ኢትዮጵያ ብናይ ሐምራዊ ከለር ያለው ወይ ፐርፕል ከለር ሐምራዊ ከለር ማን አለው ብዬ ከባንኮች ብጠይቃችሁ ኤቭሪባዲ ታውቃላችሁ። ምንም መግለጽ ስለማያስፈልግ ማለት ነው። በገንዘብ ስርዓት እንግዲህ በጠቅላላ በአንድ ቦታ ሆነን የገንዘቡን ስርዓት እንቆጣጠራለን ሲሉ ቅድም አብረን አይተናል። ስለዚህ የዕለቱ መልእክት የተኛን ልነቃ ይገባል። ዘመኑ አልቋል። ዘመኑ ተፈጽሟል። ንስሐ እንግባ። ወደ እግዚአብሔር እንቅረብ። ወደ መድኃኒዓለም ያልመጣችሁ ጌታ ኢየሱስ ክርስቶስን በሕይወታችሁ ላይ ያልሾማችሁ ጊዜው ስላለቀ ጌታ ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ ተቀበሉ። ዳግም ተወለዱ። የእግዚአብሔር ልጆች ሁኑ። ከእግዚአብሔር ጋር ያላችሁ እህቶቼ፣ ወንድሞቼ ወደ እግዚአብሔር ቅረቡ። ጊዜው የመጨረሻው መጨረሻ ስለሆነ ነክተን ጌታችንን የምንጠብቅበት ጊዜ ነው። እንደነዛ ዘይታቸውን እንዳልጨረሱ ነግቶ እንደሚጠብቁ ሽራቸውን ነግቶ እንደሚጠብቁ እንዳስሩ ቆነጃጅቶች እንዲሁ ነግተን ጌታችንን የምንጠብቅበት ሰዓት ነው። ስለዚህ አንተ የምተኛ ንቃ፣ አንቺ የምተኝ ንቂ። ክርስቶስ ያበራልሻል፣ ክርስቶስ ያበራላል። ይህ የማንቂያ መልእክት ነው። ይህ ከእግዚአብሔር ጋር ትታረቅ ዘንድ ወደ እግዚአብሔር ትቀርብ ዘንድ ወደ እግዚአብሔር ትቀርብ ዘንድ እግዚአብሔር በጊዜ በባሪያው በነቢዩ ታምራት ወደ እናንተ ሊያነቃሽ ሊያነቃክ የሚልቀው የማንቂያ መልእክት ነው። ንስሐ ግባ፣ ንስሐ ግቢ። እግዚአብሔር ጋር ታረቂ፣ እግዚአብሔር ጋር ታረቅ። እግዚአብሔር አምላክ ይምርሃል፣ ይቀበልሃል። ዘመኑ ተፈጽሟል። ሰላም።